ሻሎም ቅዱሳን እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? ረጅም ጊዜ ተጠፋፋን። ያው ባለፈው ሳምንት ፓስተር ለገሰ ኢትዮጵያ ውስጥ አልቻለም፣ የመብራት ጉዳይ ስላልነበረ ነው ወደ ዛሬ ያመጣ ነው። ዛሬ ግን ሁሉ ነገር ጌታ ረድቶን ተስተካክሎ ወደ እናንተ መጥተናል። ከዛሬ ጀምሮ አስደናቂ የሆነ ትምህርቶችን እግዚአብሔር ያስተምረናል፣ ያስደንቀናል፣ እንጸለያለን፣ ያበረታናል። በዓለም ዙሪያ ያላችሁ ቅዱሳን ሻሎም እያል እስክትገቡና ሸር እስክታደረጉ ድረስ በወንድማችን ዘማሪ ተመስገን ኢየሱስ የሚለውን መዝሙር እየሰማን እንጠብቃለን። ሃሌሉያ ናኪሪቦላላ ባኒ ጌታዬ ኪሪቦላላ ባንዳሲ ኪሪቦላላ ባንዳሲ አሜን። ሃሌሉያ ሃሌሉያ። Thank you.
Halleluya. Dusan yegebachu. Lelelochim share argu. ኢየሱስ እግዚአብሔር ልጅ ሃሌሉያ ጌታ ይባርክ ወንድማችን ዘማሪ ተመስገን ዛሬ እጅግ በጣም የምንወደው እና በተለያዩ አገሮች ደግሞ በታማኝነት እግዚአብሔርን በጀግንነት ያገለገለ በመረበዳ በሱዳን እንደገና በጣሊያን የኔም ፓስተሬ ነበር የዛሬ 20 አመት አካባቢ 30 አመት አካባቢ ማለት ነው ለካ ሂጃለሁ ድሜም ሂዷል ባካችሁ እና የነበረ ፓስተሬ በጣም የምንወደው ጅጎንድማችን ፓስተር ዮሐንስ በቀለ ዛሬ እንግዳዬ ነው ከዛሬ ጀምሮ ከፓስተር ለገሰ ጋር እየተጋገዙ የእግዚአብሔርን ቃል ያስተምሩናል ዛሬ ፓስተር ዮሐንስ ነው እስቲ እንኳን ደህና መጣን እንለዋለን እግዚአብሔር የተመሰገነ ይሁን ሃሌሉያ ሻሎም ፓስተር እንዴት ነህ እግዚአብሔር አምላክ የተባረከና የተመሰገነ ይሁን ደህና ነህ ወይ ደህና ነኝ እግዚአብሔር ይመስገን ፓስተር 30 አመት ያገለገልካት መስልም ገና ወጣት ነህ እንዴት ነው ነገሩ እግዚአብሔር እናመሰግናለን ጌታ ይባርክ እንኳን ደህና መጣህልን ምናልባት ባለፈው ቅዱሳን አውቀዋል በተለይ ከወንድማችን ዮሐንስ ኃይሉ ጋር በነበረን ውይይት ብዙን ቦታ ይዘስተጣፍ ነበርና እና ከዛሬ ጀምሮ እነዛ የተነሱትን ጥያቄዎች አንተም ፓስተር ለገሰሙናችሁ የተጋገዛችሁ እንግዲህ የእግዚአብሔርን ቃል ታስተምሩናላችሁ ብለና እናምናለን ምናልባት ከፕሮግራሙ ከመግባታችን በፊት የምትለው ካለ ለአንተ ጊዜ ልስጥና ጸልየን ወደ ትምህርታችን እንሄዳለን እግዚአብሔርን ስለዚህ ጊዜ እጅግ አመሰግናለሁ ፓስተር ይሄንን እድል ስለከፈትክልኝና በዚህ አይነት ሁኔታ መጀመሪያ ከወንድማይሉ ጋር እንደገናኝ እንድንነጋገር አሁንም ደግሞ ይህንኑ ትምህርት ለማብራራት እግዚአብሔር የሰጠነን የወንጌል እውነትን ለመናገር እድሉ ስለተከፈተልኝ አመሰግናለሁ። ጥንት ጀምሮ እግዚአብሔር አያይዞናል። ዛሬም እግዚአብሔርን ስላለመስራት እንደዚህ እግዚአብሔር እንደዚህ በአንድ መስክ ስላሰለፈንን ጌታን አመሰግናለሁ። አሜን። ይባርክ ክብር ለኢየሱስ ይሁን። ጌታ ይባርክ። ዛሬ እንግዲህ የምንማረው ትምህርት ኢየሱስ የኤሎሂም ልጅ ወይም የሹዋ ቤና ኤሎሂም የሚለው ነው የእግዚአብሔር ልጅ የሚለው ነው እና እሱን እንግዲህ ላንተ እንሰጣለን መጀመሪያ እንጸልይና ቦታውን ሙሉ በሙሉ አንተ ትይዘውና እንደ ተሰማህ በነጻነት አገልግለን ማል ማል ላይ ጥያቄ ካለ እንደገና አንዳንድ ተጨማሪ ነገር ካለ እንደገና ማል ላይ ጨምራለሁኝ ግን ሞር ደስ ብሎ አንተ በተሰማ ነገር በውስጥ በመላው እንድታስተምር ነው ድሉን የምንሰጥህ ቅዱሳን በአለም ዙሪያ ያላችሁ በጣም ወሳኝ የሆነ ትምህርት ነው ከዛሬ ጀምሮ የምንማረው ፓስተር ዮሐንስ በተለይ በዚህ በትምህርተ መለኮት ወይም ነገረ መለኮት በሚባለው ምስጢረ ስላሴ ምስጢረ ስጋዌ ከስላሴ ጋር እንደገና ከክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት ጋር ረጅም ዘመን ያጠናና እንደገና ደግሞ በዩኒቨርሲቲ ውስጥ ገብቶ የተማረ የቴዎሎጂ አስተማሪ ነው ስነ መለኮት አስተማሪ ስለሆነ የምትፈልጉትን ጥያቄ ሁሉ በእነዚህ ተከታታይ ትምህርቶች ታገኙታላችሁ የትምህርት ይቀጥላል ጌታ ቢፈቅድ ሰኞ ረቡዕ አርብ አልፎ አልፎ እንግዶች ሌሎችንም ያስገባን ለተወሰነ ጊዜ ለረጅም ጊዜ የምንማረው ትምህርት ስለሆነ መጽሐፍ ቅዱሳችሁን ደፍተራችሁን ይዛችሁ እንድትጠብቁ ሁለተኛ ደግሞ ምናልባት ወደ ዩቲዩብ ፌስቡክ የለላችሁ ዩቲዩብ ላይ ደግሞ ገብታችሁ ልትከታተሉ ትችላላችሁ ለሌሎቹ ሼር በማድረግ ይሄንን ትምህርት አስጨብጡ ምክንያቱም አሁን ህዝባችን በጣም የውቀት ማነስ የተነሳ በተነሳ በውቀት ማጠር የተነሳ ነው በሁሉ ኮንፊውዥን በተለያየ ሁኔታ የምናየውና ይሄ ትምህርት ግን የሚተክል ነው
እና በዚህ ትምህርት ላይ አደራችሁ እንድትሳተፉ አደራ እንላችኋለን። ጌታ ይባርካችሁ። ጸልየን እንጀምረዋለን። ኤሎሄ አብርሃም፣ ኤሎሄ ይስሐቅ፣ ኤሎሄ ያዕቆብ፣ የአባቶቻችን አምላክ እግዚአብሔር፣ ስለዚህ አስደናቂ ጊዜ እጅግ አድርገን እናመሰግንሃለን ጌታ። ፓስተር ዮሐንስን ደግሞ ወደዚህ አምጥተህ ከእኛ ጋር እንዲያስተምረን እግዚአብሔር ቃልን እንዲያካፍለን በቃል ውስጥ እንድንተከል ይህን እድል ስለሰጠን ክብር ለስም ይሁን። አገልግሎቱን ባርክ፣ ባለቤቱን እግዚአብሔር ያለውን ነገር ሁሉ እንድትባርክ እንጸልያለን። ከዛሬ ጀምሮ በሚኖረን የትምህርት ጊዜ አንተ አንደበቱን እንድትቀባ፣ የሰዎችን ልብ እንድታዘጋጅ፣ ህዝብን ከጥፋት እንድትመልስ እንለምናለን። ፓስተር ለገሰንም ደግሞ እግዚአብሔር በሚቀጥለው ሲመጣ አንተ ደግሞ አብረን እንድታግዘው በዛ በኢትዮጵያ ውስጥ ያለውንም የመብራት ሁኔታ የኢንተርኔት ሁኔታ አንተ እግዚአብሔር ጣልቃ ገብተህ እንድታስተካክል እንጸልያለን። ክፉ የጨለማ አሰራር ይህ ትምህርት እንዳይቀጥል የሚያደርግ ማንኛውም ነገር በጌታ በኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ የቃል ፍቺ ያበራል፣ ህፃናትን ጠቢባን ያደርጋል ተብሎ ተጽፏል። ጠቢባን የሚያደርገው ድምፅህ በኢየሱስም በእያንዳንዳችን ልብ ይምጣ። ቅዱሳን በያሉበት የቃል ፍቺ ያብራላቸው፣ ድምፅን ይስሙ። እግዚአብሔር ሆይ አንተ ደግሞ ለመንግስትህ የመጨረሻ የሚነጠቁ ሰዎቹ ነው ተዘጋጅተው እንዲጠብቁ የሚያደርግ ትምህርት እንዲሆን እንለምናለን። ክብር ለስም ይሁን። ስለሰማን ተባረክ። ጊዜውን ለአንተ እንሰጣለን በጌታ በኢየሱስ ክርስቶስም አሜን። ፓስተር ያንተ ነው። ጌታ ይባርክህ። አሜን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። መነሻ ቃሌ ማቴዎስ ምዕራፍ 16 ከቁጥር 13 ይሆናል። እሱን አነብና ወደ ትምህርት ይሄዳለሁ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላል አሉት። እርሱም እናንተስ እኔ ማን እንደሆንኩኝ ትላላችሁ አላቸው። ስሙን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደሜን አልገለጠልህም እና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሏትም ይላል። ክብር ለእግዚአብሔር ይሁን፣ አሜን። ጌታችን ኢየሱስ ክርስቶስ በምድር በነበረው አገልግሎቱ ከደቀ መዛሙርቱ ጋር እየሄደ በነበረበት ሰዓት ፊልጶስ ቂሳርያ የምትባል ቦታ ሲደርስ የራሱ ኢየሱስ ክርስቶስ ጥያቄ ጠየቀ። ይሄ የጠየቀው ጥያቄ ራሱን እዚህ ጋር የሰው ልጅ ነው ያለው። ስለዚህ የሰው ልጅ ማን ይሉታል ነው ያለው። እና አንደኛ ስለ ኢየሱስ ክርስቶስ ያላቸው የሰዎችን አመለካከት ማወቅ ፈልጓል። ሁለተኛ የሚከተሉት ራሳቸው ደቀ መዛሙርቶቹ እሱ ማን እንደሆነ ማወቅ ፈልጓል። እና ኦኬ፣ ስለአንተ ሰዎች የሚሉት መጥምቁ ዮሐንስ ነው ይሉሃል፣ ስለአንተ ሰዎች የሚሉት ኤልያስ ነው ይሉሃል፣ ኤርምያስ ነው ይሉሃል። እንግዲህ ይህን የሚሉበት ምክንያት አላቸው። ተአምራትን እያደረገ ስለነበረ ኤልያስ እንደ ኤልያስ አይነት ነቢይ ተነስቶልናል ነበር የሚሉት። እንደ መጥምቁ ዮሐንስ በጣም ደፋር ሰባኪ፣ ደፋር የሚገስጽ እንደ ነቢይ የሚያገለግል ስለነበረ መጥምቁ ዮሐንስ ነው ነበር የሚሉት። እንደ ኤርምያስ እያለቀሰ ለኢየሩሳሌም ትንቢትን ይናገር የነበረም ስለነበረ አልቃሻ ነቢይ ኤርምያስ ነው የሚሉት። ግን ሁሉም ግምታቸው አንድ ነው፣ ከነቢያት መካከል ሰው ነቢይ ነው፣ ጀስ ከነቢያት አንዱ ነው። የእነሱ እውቀት የደረሱበት ከነቢያት አንዱ ነው። ከነቢይ አይበልጥም ነው። ኦኬ፣ እናንተ ስማን ትላላችሁ የሚል ጥያቄ ነው መልሶ የጠየቀው። የዛን ጊዜ ስምዖን የመለሰለት መልስ፣ ጴጥሮስ የመለሰለት ምንድን ነው የሚለው፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። እንግዲህ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ባለበት ጊዜ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደምህን አልገለጠልህም አለ። ስለዚህ ይሄ የኢየሱስ ክርስቶስ የእግዚአብሔር ልጅነትና ክርስቶስ መሆኑ ከሰማይ የመጣ መገለጥ ነው። በዚች ዓለት ላይ ነው ቤተ ክርስቲያንን መሰረታለሁ ያለ። የቤተ ክርስቲያን በዓለም ዙሪያ ያለችው ዩኒቨርሳል ቸርች ትልቁ መሰረቷ ምንድን ነው ቢባል ኢየሱስ እሱ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ማመን ነው። እንግዲህ ይሄ የእግዚአብሔር ልጅ ነህ ብሎ ባለበት ጊዜ ምንድን ነው እሱ መገለጡ የሚለውን ሀሳብ ስናይ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ አብ ካልገለጠ ወልድን ሊያውቅ የሚችል የለም፣ ወልድም ደግሞ ካልገለጠ በስተቀር
አብን ሊያቅ የሚችል የለም ስለሚል ስለ ኢየሱስ ለማወቅ ስለ ወልድ ለማወቅ የአብ መገለጥ ያስፈልግ ነበር። ስለዚህ በሰማይ ያለው አብ ለጴጥሮስ ሲገልጽለት ይሄ በመካከላቸው ስጋ ለብሰው የሚመላለሰው ኢየሱስ እሱ የእግዚአብሔር ልጅ እንደሆነ እሱ ይመጣል የተባለው መሲህ ወይም ክርስቶስ እንደሆነ ነው የተገለጠለት። እግዚአብሔር በዚህ እውቀት ላይ ከዚህ በሰማይ በመጣችው ትምህርት ላይ እንድንመሰረትበት የቤተ ክርስቲያን መሰረት እንደሆነ ጌታ ኢየሱስ ሲናገር በቃ ቤተ ክርስቲያን በዚህ ቻለት ላይ ነው መመሰረተው። የገሃነብ ደጆች የማይቋቋማት የማይችሏት ቤተ ክርስቲያን በዚህ መሰረት ላይ የጸናሽ ናት ብሎ ነው የተናገረው። ይሄ እንግዲህ ማን ኢየሱስ የህያው የእግዚአብሔር ልጅ ነው ማለት ምን ማለት ነው? ርዕሳችን የእግዚአብሔር ልጅ ስለሆነ እና የህያው የእግዚአብሔር ልጅ ማለት የእግዚአብሔር ልጅ እግዚአብሔር ማለት ነው። የአምላክ ልጅ አምላክ ማለት ነው። ይሄንን ነው የጴጥሮስ ባለፈውም ተናግሬ ያለው ዛሬም ለማብራራት ያህል መናገር የምፈልገው ነገር ምንድን ነው? ሐዋርያው ጴጥሮስ እና ሌሎቹ 11 ደቀ መዛሙርቶች በገሊላ አውራጃ ይኖሩ የነበሩ ናዝሬት የምትባለዋ ከተማ ወይም ናዝሬት የምትባለው ሀገር በገሊላ ስር እንደሆነች፣ ስለዚህ ኢየሱስ ክርስቶስ ሲገባ ሲወጣ እነ ማርያምን እነ ዮሴፍን እዛ የነበሩትን የኢየሱስን ወንድሞች በስጋ የሚያውቋቸው ናቸው። በሌላ አባባል የሰፈር ልጆች ናቸው። ጌታችን ኢየሱስ ክርስቶስ ወደ ናዝሬት በመጣ ጊዜ የሚሰብከውን ስብከትና ተአምራት ሊያደርግ አልቻለም ነው ያሉት። ይህን ጥበብ ከወዴት አመጣው? ይሄ ጸላቢ ልጅ አይደለም ነው ያሉት። ስለዚህ ሰው በገዛ ሰፈሩ ወይ በሀገሩ አይከበርም ነው ያለው። ግን ይሄ ሰፈር ልጅ የነበረው ጴጥሮስ ወይም ደግሞ 11ዱ ደቀ መዛሙርቶች ኢየሱስን በመገለጥ ነው ያወቀው። እንኳን የእግዚአብሔር ልጅ ነው ብሎ ለማወቅና መሲህ እንኳን ብሎ ለመቀበል ብዙዎቹ ከብዷቸዋል። ስለዚህ እዚህ ጋር የህያው የእግዚአብሔር ልጅ የሚለው ህያው የሆነው የእግዚአብሔር ልጅ ሆኖ የተገለጠው ኢየሱስ ነው ማለት ነው። ይሄ እንግዲህ ወደ ዋናው ስለ እግዚአብሔር ልጅነት ማንነት ከማብራራት በፊት ለእኛ ያለው ጠቀሜታ ምንድን ነው? ለእኛ መሰረታችን ነው፣ መሰረታችን ነው። ኢቨን ኢፍ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 68 ላይ እነዛ 58ቱ ደቀ መዛሙርት ጭንቅ ንግግር ነው ብለው ሲሄዱ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም ህይወት ቃል አለ፣ እኛስ አንተ የህያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ነው ያሉት። ስለዚህ ኢየሱስ ክርስቶስ የህያው እግዚአብሔር ልጅ መሆኑ መሰረት ስለሆነ ስለተመሰረቱበት ፈተና ባጋጠማቸው የጭንቅ ንግግር ባጋጠማቸው ጊዜ እንዲጸኑ ምክንያት የሆናቸው ይሄ ነው። ያ ብቻ አይደለም። ዮሐንስ ወንጌል ከተጻፈበት ምክንያት ውስጥ አንዱ ሐዋርያ ዮሐንስ ሲናገር ሐዋርያ ሥራ ምዕራፍ 20 ቁጥር 31 ላይ ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ህይወት ታገኙ ዘንድ ይህ ተጽፏል ያለ ሐዋርያ ዮሐንስ ስለ ኢየሱስ የእግዚአብሔር ልጅነት ከወንጌላት በሙሉ በብዛት የጻፈ ነው። ለምን? ለእሱ ኢየሱስ የእግዚአብሔር ልጅ አምላክ፣ እውነተኛ አምላክ፣ እውነተኛ የእግዚአብሔር ቃል ሆኖ አምላክነቱ ለመግለጥ የተጻፈ መጽሐፍ ሆኖ ነው የምናገኘው። እንግዲህ ይህንን ሀሳብ ለምንድን ነው ከዚህ መነሳት የፈለግኩት? ይሄ እኮ የዳንበት ወንጌል ነው። ይሄ እኮ በኢየሱስ ክርስቶስ በማመን እሱ ክርስቶስ እንደሆነ በማመን የእግዚአብሔር ልጅ እንደሆነ በማመን ነው የዳን ነው። ይሄ የደህንነታችን ጉዳይ ነው። ስለዚህ እዚህ ጋር ስለ ወንጌል ስንመለከት ለምሳሌ ገላትያ መጽሐፍ ላይ ጳውሎስ በሚናገርበት ጊዜ እንዴት ወደ ልዩ ወንጌል እንድፈጥናችሁ እንደሄዳችሁ እደንቃለሁ ካለ በኋላ ቀጥሎ የሚናገረው ነገር ቢኖር እኔ ብሆን ወይም ከሰማይ የመጣ መልአክ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ የተረገመ ይሁን ያለው። ስለዚህ ጳውሎስ ይደግመዋል ሁለተኛ ጊዜ፣ እኛ ከሰበክንላችሁ ወንጌል ሌላ የተለየ ወንጌል የሚሰብክ። አሁን ይሄንን ሀሳብ ለመረዳት ጌታችን ይሄ ጳውሎስ ምንድን ነው የሰበከው ስብከት? ምንድን ነው ወንጌል የሚለውን ነገር ማሰብ ይኖርብናል። ምንድን ነው ወንጌል ብለን ስንመለከትና ጳውሎስ የሰበከው ስብከት ለምሳሌ ዕብራውያንን ጨምሮ 13 መልእክቶችን ጳውሎስ ጽፏል። በ13ቱም መልእክቶች ውስጥ ለእሱ ኢየሱስ በቃ ሴንተር ነው፣ ዋናው ማዕከላዊ መልእክት ነው ጌታችን ኢየሱስ ክርስቶስ።
እንግዲህ ወንጌል በአጠቃላይ ወንጌል የሚለው ሐሳብ የሚጠቀለልበትን ሐሳብ ለመናገር በመጀመሪያ ወንጌል የሚለው ሐሳብ ስለ ጌታ ስለ ኢየሱስ ማንነት ነው የሚናገረው። ኢየሱስ ማን እንደሆነ ነው የሚናገረው። ሁለተኛ ጌታችን ኢየሱስ ክርስቶስ ለእኛ ሲል የሰራውን ስራ የመሞቱን መነሳቱን ነው የሚናገረው። ማድረጉ መክበሩን ነው ወንጌል የሚናገረው። ሶስተኛ ደግሞ ጌታችን በዚህ በመሞቱ ምክንያት በመነሳቱ ምክንያት በማድረጉና በመክበሩ ምክንያት ለእኛ የተደረገልን ነገር ነው ወንጌል የሚናገረው። ሌላ ወንጌል ደግሞ ይህንን የወንጌል ተስፋ የሆነውን የጌታችን ኢየሱስ ክርስቶስን መምጣት የተባረከው ተስፋችን ሆኖ መገለጡ ነው ወንጌል የሚናገረው። ሌላ ወንጌል በዚህ በወንጌል እውነት ውስጥ እንዴት መኖር እንደሚገባን እንዴት እንደምንመላለስ እናቅ ዘንድ ነው የሚናገረው። ሌላ ወንጌል በይህንን ወንጌል እንዴት ማገልገል እንዳለብን ነው የሚናገር። ይህንን ነው ጳውሎስ የሰበከው በስድስቱ መልእክቶቹ ሰመሪ ስናደርገው ማለት ነው። ስለዚህ የመጀመሪያው ኢየሱስን ማንነት ስንመለከት ለምሳሌ በዮሐን በሮሜ መጽሐፍ ምዕራፍ አንድ ላይ የእግዚአብሔር ቃል ሲናገር ምን ብሎ ነው የሚናገረው? ሮሜ ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ነው የሚለው። ከዛ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ይልና ይቀጥልና ጌታችን ኢየሱስ ክርስቶስ ነው ይላል። ወንጌል የሚናገረው በስጋ ከዳዊት ዘር ስለመምጣቱ እንደገና ሞትን ድል አድርጎ በትንሣኤ ስለመነሳቱ መለኮትነቱን በትንሣኤ ስለገለጠው ስለ ኢየሱስ ክርስቶስ ነው የሚናገረው። ሰው ሆኖ ስለመጣው ኢየሱስ፣ ስጋን ስለለበሰው ኢየሱስ፣ ደግሞ መለኮት ስለሆነ ስለ ኢየሱስ ነው የሚናገረው ወንጌል። ይሄ ወንጌል መጽሐፍ የሚናገረው ይህ ልጁ ነው የሚለው። እንደውም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው የሚለው። ጌታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌል የኢየሱስ ክርስቶስን ማንነት ነው የሚናገረው። ጳውሎስ እነዚህ ክፍሎች በየትኛውም የመጽሐፍ ክፍሎች ውስጥ የኢየሱስን የእግዚአብሔር ልጅነት፣ አምላክነት፣ የተባረከ አምላክ መሆኑን፣ ታላቁ አምላካችን መሆኑን፣ ሕያው እውነተኛ አምላክ መሆኑን መልእክቶች ሁሉ የሚናገሩ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ነው። እንግዲህ ይህን ስንመለከት ሌላው የዳንበት ወንጌል አንደኛ ቆሮንቶስ ምዕራፍ 15 ላይ መጽሐፍ እንደሚል ኢየሱስ ክርስቶስ ኃጢአታችን ሲል ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛ ቀን ተነሳ ይላል። ይህን ከማለቱ በፊት የሰበኩላችሁ እናንተም ደግሞ የተቀበላችሁ ያመናችሁበት የቆማችሁበት ወንጌል አሳስባችኋለሁ፣ በከንቱ ካላመናችሁ በስተቀር ነው የሚለው። ስለዚህ የተሰበከልን ወንጌል አንደኛው ኢየሱስ ማን መሆኑን አውቀን ነው የዳን ነው። ሁለተኛ ኢየሱስ የሰራውን ስራ መሞቱን መነሳቱን አምነን ነው የዳን ነው። ስለዚህ ስለ ኢየሱስ ስናስብ የመዳናችን መሰረት ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ ሌላ ወንጌላት መልእክቶች ሁሉ የሚናገሩት ከሮሜ መጽሐፍ ጀምሮ እስከ መጨረሻ መልእክቶች ሁሉ የሚናገሩት በኢየሱስ ክርስቶስ ቤዛነት በመሞቱና በመነሳቱ በተደረገው በማድረጉ በመክበሩ የተደረገውን ስራ ነው የሚናገሩ። ብዙዎቹ ሲናገሩ እነ ቆሎሲያስ እነ ኤፌሶ በእርሱ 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 ይላል። ማለት ኢየሱስ የፈጸመው ስራ ምንድን ነው? በመሞቱ ምንን አገኘን? በመነሳቱ ምን አገኘን? በማድረጉ ምንን አገኘን? በሰማይ ስፍራ በመቀመጡ ምን አገኘን? እነዚህ ሁሉ የሚናገሩት የወንጌል መልእክት ነው የሚናገሩት። ይሄ ማለት ምንድን ነው? በክርስቶስ ኢየሱስ ቤዛነት የተደረገልን ውጤት ነው የምንመለከተው። ሌላው ስለ ተስፋው ስለ መምጣቱ ነው ወንጌል ተስፋ የሚናገረው። ሌላው ረጅሙ የሚናገረው ነገር የእግዚአብሔርን ነገር ካሳየን በኋላ የእኛም በረከት ካሳየን በኋላ እንዴት መመላለስ እንደሚገባል፣ በወንጌል እውነት መኖር እንዴት እንደሚገባል እንደዚህ ኢቨን እንኳን ጳውሎስ ሮሜ መልእክቱ ላይ በመንፈስ የማገለግል ማለት ወንጌልን ስለማገልገል ሲናገር ምን ብሎ ነው መጽሐፍ የሚናገረው? ቁጥር 9 ላይ ሮሚ 1 ላይ በልጁ ወንጌል በመንፈስ የማገለግለው እግዚአብሔር ይላል። ስለዚህ የምናገለግለው ይህን ወንጌል ነው፣ የተሾምነው ለዚህ ወንጌል ነው። መጽሐፍ ሲናገር በዚህ ወንጌል ተሾምኩኝ ነው የሚለው።
ማስጠየቅ። ስለዚህ አገልግሎታችንም ይሄን ወንጌል ነው የምንሰብከው፣ ተልኳችንም ይሄን ወንጌል ነው የምንሰብከው። ከዚህ የተነሳ የምንሰብከውንና እኛም ደግሞ የዳንበትን ወንጌል ለማወቅ የኢየሱስ ክርስቶስ ማንነትን መረዳት በእርግጥ ያስፈልገናል። የእግዚአብሔር ስም የተባረከና የተመሰገነ። ትቀጥላለህ። ምንድን ነው በተለይ የአይሁዳውያን የሆኑ ተከታታዮች አሉን እና በአይሁዳውያን እምነት መሰረት እግዚአብሔር ልጅ የለውም፣ እግዚአብሔር እንዴት ልጅ ሊወልድ ይችላል የሚል አለ። ይሄ የእስላሞችን አመለካከት ታውቃለህ፣ አይወልድም አይወለድም የሚል ነው እና በተለይ ለአይሁዳውያን አሁን ቅድም ስትናገር እግዚአብሔር ራሱ እግዚአብሔር ልጅ ነው ብለህናል እና እንዴት ነው ይሄንን ልታስረዳን የምችለው? ያው ቀስ እያልን ይህንን ነገር እየገባን እንዲሄድ ስለምፈልግ ይህንን እግዚአብሔር የእግዚአብሔር ልጅ የሆነበት ምክንያት ልክ ነው፣ ወንጌል የምስራች ነው። እንዲሁም የብሉይ ኪዳን መምህራን ሲናገሩ ከዘፍጥረት እስከ ራእይ ያለው መጽሐፍ እያንዳንዱ ብሉይ ኪዳን ውስጥ እያንዳንዱ ጥቅስ ኢየሱስ ነው የሚያመለክት ይላሉ። የሚመጣውን መሲህ ነው የሚናገረው እና እስቲ እሱን በሚመለከት ጨምርልና ከዛ ወደዛ ወደሚቀጥለው ትሄዳለን። በጣም ጥሩ። እንግዲህ ከዘላለም ዘመናት ዓመት በፊት እግዚአብሔር ዓለም ሳይፈጠር በፊት አብና ወልድ መንፈስ ቅዱስ ህብረት ነበራቸው እና በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ሲናገር በጸለየበት ጊዜ ዮሐንስ 17 ላይ ምን ብሎ ይናገራል? ዓለም ሳይፈጠር በፊት በአንተ ዘንድ በነበረ ክብር እንደዛ ዓለም ምን ይላል? ቁጥር አራት ላይ 17:4 እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ አክብረኝ ነው የሚለው። ይሄ ዓለም ሳይፈጠር በፊት አብና ወልድ ህብረት ነበራቸው እና እዚህ ጋር የምናየው ምንድን ነው? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው የሚለው። ሌላው ደግሞ የሚናገረው ይህንን ቃል ዮሐንስ ወንጌል ምዕራፍ አንድ ላይ በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም እግዚአብሔር ነበረ ይላል። ይሄ በመጀመሪያ የሚለው ዘላለማዊነቱ ሲሆን ከአብ ዘንድ የሚለው ደግሞ ከአብ ጋር እኩል መሆኑ ሲሆን እግዚአብሔር ነው የሚለው ደግሞ እሱ ራሱ አምላክ መሆኑን ነው። እንግዲህ ይህንን ስንመለከት ከዘላለም ዘመናት ዓመት በፊት አሁን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሆነው በፍጥረት ስራ እንደውም በብሉይ ኪዳን ዘመን ብዙ ቁጥር በመቆጠር ራሱን እግዚአብሔር በብሉይ ኪዳን ዘመን በብዙ ቁጥር በመላእክት መልክ በመገለጥ በተለያየ መንገድ ይገልጥ ነበረ። ግን ምንድን ነው የእግዚአብሔር ልጅነት የሚለው ሀሳብ በግዕዙ ወልድ ማለት ነው። ስለዚህ አሁን የምናምነው እግዚአብሔር አምላክ አንድ አምላክ እንደሆነ በመለኮት በአምላክነት በስልጣን በክብር አንድ እንደሆነ በባህሪ አንድ እንደሆነ አንድ መለኮት ነው ያለው፣ አንድ ስልጣን ነው፣ አንድ ነው፣ ግን በአካል ነው የሚለያየው። አካል ስንል አብ፣ ወልድ፣ መንፈስ ቅዱስ ሲሆን የአብ አካልነት የሚባለው የአብ አካልነት የሚባለው የአካልነቱ መገለጫ ከፍጥረት ዘመን ጀምሮ ምንድን ነው? አብ አባት ነው። ስለዚህ ይሄ የአካልነቱ ስሙ ነው። አብ ተብሎ ይጠራል፣ አባት ነው። ወልድ ደግሞ ወልድነቱ በግዕዝ ማለት ነው ልጅነቱ፣ ከዘላለም ዘመናት ጀምሮ ወልድ ይባላል። መንፈስ ቅዱስ ደግሞ ከአብ የሚወጣ የሚሰርጽ ስለሆነ መንፈስ ቅዱስ ከዛ ጊዜ ጀምሮ መሰረጹ መውጣቱ ከአብ መውጣቱ አካልነቱ ነው። ስለዚህ እንግዲህ ከፍጥረት ዘመን ገና ከፍጥረት በፊት አንድ አምላክ ነው ያለው። በመፍጠር ስራ ላይ አንድ ነው። በሁሉ አቅጣጫ ላይ አንድ መለኮት ነው ያለው። ነገር ግን እግዚአብሔር ገና ስጋ ለብሶ ኢየሱስ ወደዚህ ምድር ከመምጣቱ በፊት አብ ከወልድ ጋር ህብረት ነበረው፣ ወልድ ከመንፈስ ቅዱስ ጋር
የማይለያይ ህብረት ነበረው። ከዚህ በመነሳት ስለ ልጅነት ስናስብ መወለድ እዚህ ጋር ስጋ ለብሶ ከመወለዱ በፊት እግዚአብሔር ወልድ ሆኖ ከዘላለም ዘመናት ዓመት በፊት ከአብ ጋር እኩል ሆኖ ያ ብቻ አይደለም፣ የእግዚአብሔር ቃልም ሆኖ ቃሉ ልጁ ስለሆነ ከዘ የመነሻ ጊዜ የለውም፣ ወደ መሆን የመጣበት ጊዜ የለም፣ ለዘመኑ ፍጻሜ የለውም። ነገር ግን ከዘላለም ዘመናት ጀምሮ ይኖር ነበረ ማለት ነው። ስለመወለድ ስናስብ ከአብ እንግዲህ በኒቅያ ጉባኤ ላይ ከአብ ማለት ምንድን ነው የሚለው? ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ ብሎ ይናገራል። ስለዚህ አሁን ከዘላለም ዘመናት ዓመት በፊት ከአብ መወለድ የሚለው ሀሳብ የሚያሳየው ማነስን አይደለም፣ ማነስን አይደለም። ለምን? አብ ወልድ ስለሆነ አምላክነቱ አላነሰም ማለት ነው። ወልድ ስለሆነ አንድ ነው በመለኮት አይቨን እንኳን በኢየሱስ በምድር ስጋ ለብሶ በመጣበት ዘመን እኔና አብ አንድ ነን ብሎ ሲናገር አንድነቱ የመለኮት አንድነት ነው እንጂ ኢየሱስ እዚህ ጋር ስጋ ለብሶ በምድር የነበረ ነው፣ በሰማይ ደግሞ መንፈስ ነው። ስለዚህ ግን አንድነቱ ግን ይሄ አንድነት ከዘላለም ጀምሮ። ሌላው ደግሞ መናገር የምፈልገው ኢየሱስ ክርስቶስ ትላንትናና ዛሬ እስከ ለዘላለም ያው ነው ይላል። ትላንትና ኢየሱስ የእግዚአብሔር ወልድ ዛሬ እስከ ለዘላለም ማለት በኢየሱስ ውስጥ የሚለወጥ ማንነት የለም። ትላንትና መለኮት ነበረ፣ ምድር ላይ ሲመጣ በመለኮቱ ላይ ስብእናን አከለ፣ አሁንም እንደዚህ ሆኖ መለኮትና ስብእናን ይዞ ነው ያለው። ስለዚህ አሁን በኢየሱስ ማንነት ውስጥ የሚለዋወጥ ነገር የለም። ኢየሱስ ትላንትናም ዛሬም ለዘላለም ነው። የእግዚአብሔር ልጅነቱንም ስንመለከት ትላንት እግዚአብሔር ወልድ አሁን ስጋ ለብሶ መጥቶ አሁን ስጋ ቢለብስም ልጅነቱን አምላክነቱን አልተውም፣ ለዘላለም ይኖራል ማለት ነው። የሚለዋወጥ ማንነት የለውም። ከእግዚአብሔር ማንነት አንዱ አይለወጤ ነው፣ የማይለወጥ ነው። እንደገና ልጁ ከዘላለም ነው፣ ዘላለማዊ ነው። አንተ ከጥንት ምድር መሰረት፣ ሰማዮችም የልጆች ስራ ናቸው። እነሱ ያረጃሉ፣ እነሱ ይጠፋል፣ አንተ ግን ጸንተ ትኖራለህ። እንደ መጎናጸፊያ ትጠቀልላቸዋል፣ አንተ ግን አንተነ አመቶች ከቶ አያልቁም ስለሚል ልጁ ምንድን ነው? እንደውም መጽሐፍ ሲናገር ጌታችን ኢየሱስ ክርስቶስ ለዮሐንስ በተገለጠበት ጊዜ ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ሞቼ ነበርኩ አትፍራ አለው እና ሞቼ ነ ከዘላለም እስከ ዘላለም ሕያው ነኝ። ከዘላለም ማለት የሚችል እግዚአብሔር ብቻ ነው ማለት የመጀመሪያ የለው እስከ ዘላለም ነው። ስለዚህ ይሄ ማለት ከዘላለም ዘመን ጀምሮ የነበረ አምላክ አሁን በምድርም በነበረበት ጊዜ አሁንም እንደዚሁ ነው አሁን። ስለዚህ የእግዚአብሔር ልጅነቱ አምላክነቱ ከዘላለም ዘመን ጀምሮ ከአብ ጋር እኩል የነበረ በአብ ዘንድ የነበረ እንደውም በዮሐንስ ወንጌል ላይ ዮሐንስ ላይ ሲናገር ስለ ኢየሱስ ከአብ ወጥቼ መጣሁኝ ነው የሚለው። ስለዚህ ከኢየሱስ ከአብ ወጥቶ ወደዚህ ምድር ከመምጣቱ በፊት ከአብ ጋር ቶታሊ የነበረ አንድ የነበረ በአካል የሚለይ ነገር ግን በመለኮቱም ሆነ በአምላክነት አንድ ስለነበረ ይህንን የእግዚአብሔር ልጅነት ብለን የምንለው እኛ እንደምናውቀው የመወለድ አይነት ሳይሆን፣ ለምን እስላሞች ሲናገሩ አይወልድም አይወለድ የሚለው በስጋ ስለመውለድ አይደለም። እውነት ነው፣ በስጋ መውለድ በስጋ አይደለም። ኢቨን እንኳን ከቅድስት ማርያም እኮ ስጋን ነስቶ ኢየሱስ ክርስቶስ በተወለደበት ጊዜ በመንፈስ ቅዱስ አማካኝነት ስለሆነ የተወለደው እንደኛ እንደምናውቀው ብዙ ተባዙ በሚል ህግ አይደለም ኢየሱስ የተወለደው። ስለዚህ የእግዚአብሔር ልጅ ነው ብለን በምንልበት ሰዓት አምላክነቱን ነው የሚያሳየው። እና ይሄ የእግዚአብሔር ልጅ አይሁዶች እኮ ራሳቸው ከሰቀሉት እኮ ምክንያት ውስጥ አንዱ አንተ የእግዚአብሔር ልጅ ነው ብለው ነው እኮ የጠየቁት። የአባቴ በሚልበት ጊዜ እሱ ራሱ ከእግዚአብሔር ጋር እንዳስተካከለ ስላወቁ እንዴት እንደዚህ ብሎ ይናገራል ኢየሱስ እግዚአብሔር አባቴ ነው በማለቱ የአምላክ ልጅ ነኝ ማለቱ ነውን ያሉት። እንደገና ደግሞ የብሩክ ልጅ የክርስቶስ ልጅ የብሩክ የእግዚአብሔር ልጅ አንተ ነው ወይ ክርስቶስ ነው ወይ አሉት። አዎ ነኝ ስል በቃ ከዚህ በላይ ምን እንፈልጋለን አሉ። ለምን የእግዚአብሔር ልጅ አባቴ ብሎ በሚናገርበት ጊዜ ይሄ አባትነቱ የሚያሳየው ልክ ከሱ ጋር ብቸኛ አባት መሆኑን ነው።
በሌላ አባባል በጣም ደስ የሚለኝና ባለፈው የተናገርኩት ቃል ኢየሱስ ብቸኛ ልጅ ነው፣ አንድያ ልጅ ነው፣ አንድያ ልጅ ነው እና እንዳውም በሁለተኛ ዮሐንስ መልእክት ላይ ምዕራፍ አንድ ላይ ከእግዚአብሔር አብ ከአብ ልጅ ከኢየሱስ ክርስቶስ ነው ሰላምታ የሚያቀርበው። ስለዚህ የአብ አንድያ ልጅ ነው ወይም የባህሪ ልጅ ነው። የባህሪ ልጅ ማለት የማንነቱ ማለት ነው። እሱን የሚመስል ልጅ የለውም እግዚአብሔር በፍጹም የለውም። እና ይሄ የባህሪ ልጅ ነው የአምላክ ልጅ ብለን ሲል አንድያ ነው። ባለፈው የግሪኩን ቃል መናገር መጥቀስ እንደፈለግኩት ሞኖጄነስ ኪኦስ ነው የሚባለው። ሞኖጄነስ ማለት አንድያ ማለት ነው፣ አንድ ብቻ ማለት ነው። ስለዚህ በዮሐንስ 1:18 ላይ አንድ ልጅ የሚለው ዮሐንስ 1:14 ላይ አንድ ልጅም በአባቱ ዘንድ እንዳለው ክብር መጠን የሚለው ዮሐንስ 3:16 ላይ አንድያ ልጅ የሚለው አንድ ብቻ ልጅ ነው ማለት እሱን የሚመስል አይነት የለም። አባቱን የሚመስል አባቱ ያለው ሁሉ ያለው አንድ መለኮት ያለው በባህሪ አንድ፣ በመለኮት አንድ፣ በስልጣን አንድ፣ በክብር አንድ፣ እሱን የሚመስል ኢየሱስ ነው። አንድያ ልጅም የሚባለው ለዚህ ነው ማለት ነው። ጌታ ይባርክ። ያው በብሉይ ኪዳን እንደ ቅድም እንዳልከው ኤሎሂም ማለት የብዙ ቁጥር ስም ነው። ኤል ነው አንድ፣ ኤሎሂም ማለት ብዙ ነው። በእርግጥ ሶስትነቱን ደግሞ የምናውቅበት ይባርከካ አዶናይ በይሽመርሃ የሚለው ለአይሁዳውያን ለሙሴ የተሰጠው የካህን ቡራኬ ሶስት ጊዜ ተነግሯል። ኢሳያስም ካዶሽ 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 እያለ ሶስት ጊዜ ተናግሮታል። እሱን እንዳልንይዝና በተለይ ለአይሁዳውያን ኢሳያስ የተናገረው ነገር አለ። ኢሳያስ ምዕራፍ 7 ላይ ራሱ እግዚአብሔር ምልክት እንደሚሰጥ ድንግል እንደምትወልድ ወንድ ልጅ እንደምትወልድ ስሙም ኢማኑኤል ይባላል። ኢማኑኤል ማለት አንደኛ ኢም ማለት ከኛ ማለት ነው። አኑ ኢማኑኤል ማለት ከኛ ጋር እግዚአብሔር ሆነ የሚለውን ማለት ነው። እና እዚህ ላይ ምዕራፍ 7 ቁጥር 14 ስለዚህ ጌታ ራሱ ምልክትን ይሰጣቸዋል ነው። ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ወይም ኢማኑኤል ብላ ትጠራዋለች እያለ ይቀጥላል። እና በተለይ ቅድም ስለ ልጅነት ስትናገር መስረጽ የሚለው ቃል ለማርያም መጥቶ በሉቃስ ወንጌል ላይ እንደምናየው ገብርኤል ሲያበስራት መንፈስ ቅዱስ ባንቺ ላይ ይጸልሻል፣ መንፈስ ቅዱስ ባንቺ ላይ ይወርድብሻል፣ ይሄ ይወለዳል የሚለው ልክ ወንድና ሴት በሚያደርገው ግንኙነት እንደሚወለድ አይደለም። ይሄ መለኮታዊ የሆነ አሰራር እግዚአብሔር ራሱ ዓለምን ለመዋጀት ያለ ኃጢአት ያለ ወንድ ዘር የማርያምን ማህፀን ተጠቅሞ ራሱ ማንነቱን ውስጥ ሰው በምድር ላይ አምጥቶ ለማዳን የተጠቀመበት ነው እንጂ እኛ እንደምናስበው የሰው አካል ስላሴ ያላቸው ለማለት እንዳልሆነ በዛው እንዲረዳቸው ፈልጋለሁ። አንድ ጥያቄ ተጠየቀ፣ ምንድነው? ይህ ማለት አብ ራሱን ሆኖ የራሱን ስራ ከሰራ፣ ወልድ ወልድ ሆኖ የወልድን ስራ ከሰራ፣ መንፈስ ቅዱስ መንፈስ ቅዱስ ሆኖ የመንፈስ ቅዱስን ስራ ከሰራ ሶስት አማልክት መሆናቸው አይደለምን? ይላል እና ለዚህ ጥልቅ ማብራሪያ ይሰጠን ይላል። በእርግጥ የስላሴን ትምህርት እየጨመረ እየሰፋ የሚሄድ ትምህርት ነው፣ ግን በዚ ላይ እንደው ተጨማሪ ሀሳብ ካለ በዛው እንድትናገር። በጣም ጥሩ። እግዚአብሔር አምላክ የተባረከ ይሁን። አንድ ሀሳብ ልጨምረና ፓስተር ባንተ ላይ ይህን ጥያቄ መልሳለሁ። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ማለት ስጋን ነስቶ በመንፈስ ቅዱስ አማካኝነት ተጸንሶ ሲመጣ እና ኢየሱስ ክርስቶስ ሲወለድ የተሰጣቸው ስሞች አሉ። ስለ ስም ነው መናገር የምፈልገው። ለምሳሌ ኢየሱስ የሚለው ስም ምንም እንኳን ትርጉሙ እግዚአብሔር አዳኝ ማለት ቢሆንም ግን ስሙን ኢየሱስ ትለዋለ ተብሎ ስለተባለ ስብዕናውን የሚገልጽልን ስም ነው። የዳዊት ልጅ ሲባል ስብዕናውን ነው የሚገልጸው። የአብርሃም ልጅ ሲባል ስብዕናውን ነው የሚገልጸው። የሰው ልጅ ሲባል ስብዕናውን ነው የሚገልጸው። የሰው ልጅ ማለት ሰው ሆኖ ስለኛ መምጣቱን፣ የዳዊት ልጅ ማለት ከዳዊት ዘር መምጣቱን፣ የአብርሃም ዘር ማለት የእኛ ዘር ከአብርሃም ዘር መምጣቱን የሚያሳይ ሲሆን፣ በሌላ ጎኑ አሁን አንተ እንዳልከው አማኑኤል ማለት እግዚአብሔር ከእኛ ጋር ነው፣ የአምላካዊ ስሙ ነው። የእግዚአብሔር ቃል አምላካዊ ስሙ ነው። የእግዚአብሔር ልጅ አምላካዊ ስሙ ነው። አምላካዊ ስም ነው።
እንደውም ዕብራውያን ላይ ሲናገር ይህን ስም በወረሰ መጠን ከመላእክት አብልጦ ይበልጣ አብዝቶ ይበልጣል ነው የሚለው። ስለዚህ የእግዚአብሔር ልጅ የምንድነው ስሙ? አምላካዊ ስሙ ነው። ታላቅ ማለት በሌል ታላቅ አምላካችን፣ የተባረከ አምላክ፣ እንዲህ እንደው ጌታ ጌታ ተብሎ እነዚህ ምኑ ናቸው? አምላካዊ ስሞቹ ናቸው። ይህን እንያዝና አሁን ወደዚህኛው ጥያቄ ስንመጣ አብ ወልድ መንፈስ ቅዱስ የተለያየ ስራ ካላቸው ስራ የተለያየ የስራ ድርሻ ካላቸው ወይም በስራ የተለያዩ ከሆኑ ሶስት አምላክ ናቸው ወይ የሚለውን ሀሳብ ለማብራራት የመጀመሪያው ደረጃ አብም ወልድም መንፈስ ቅዱስም አንድ አምላክ ነው፣ አንድ መለኮት ነው ያለው። በአምላክነት አንድ ነው፣ በመለኮት አንድ ነው፣ በክብር አንድ ነው፣ በስልጣን አንድ ነው፣ በባህሪ አንድ ነው። አሁን ስራ የሚባለው ስንመለከት አላማውና ግቡ አንድ ሆኖ ነው ስራ ሴስራ ድርሻው የሚለያየው። ምን ለማለት ፈልግ እንዲ አላማው አሁን ለምሳሌ አንድ ምሳሌ መግለጥ እፈልጋለሁ። አሁን አላማው የሰው ልጆችን ለማዳን ላይ የአብ ድርሻ አለ፣ የወልድ ድርሻ አለ፣ የመንፈስ ቅዱስ ድርሻ አለ። ግን አላማው ምንድን ነው? ግቡ ምንድን ነው? የሰው ልጆችን ማዳን ነው። በዚህ በሰው ልጆች የማዳን ድርሻ ላይ ለምሳሌ የአብ ድርሻ የሚባለው ምንድን ነው? ምንድን ነው ለማለት ይህን ጥያቄ ለመመለስ የአብ ድርሻ በስ በመለኮት ላይ እኛን ለማዳን ባለው ነገር ላይ አወቀን፣ አስቀድሞ አወቀን፣ ወሰነን፣ መረጠን፣ ጠራን። ይሄ የመጥራት የመምረጥ የመወሰን የማወቅ ድርሻው የአብ ድርሻ ነው። ግን አብ ስለወሰነን ወይም ስለመረጠን እዛ ጋር አልዳንም፣ እዛ ጋር ነገሩ አላለቀም። መጽሐፍ ሲናገር ኤፌሶን ምዕራፍ 1 ቁጥር 5 ላይ ማለት ምን ብሎ ነው የሚናገረው? በኢየሱስ ክርስቶስ ስራ ልጆች እንድንሆን አስቀድሞ ወሰነን ነው የሚለው። አሁን አብ ቢወስንም የወሰነው በማን ነው? በክርስቶስ ስራ ነው። ኤፌሶን 1 5 ላይ እንደገና በኤፌሶን 2 18 ላይ በሱ ስራ በአንዱ መንፈስ ወደ አብ መግባት አለን ይላል። በክርስቶስ የቤዛነት ስራ በመንፈስ አማካኝነት ወደ ቅዱስ ከቅዱሳን ሳይሆን ወደ አብ መግባት አለን ይላል። ስለ ስላሴ ሲናገር እዚህ ጋር ምንድን ነው የእሱ ስራ? ምንድን ነው የልጁ ስራ ሲባል ስጋን ለብሶ ወደዚህ ምድር መምጣቱ። ጌታችን ኢየሱስ ክርስቶስ ያን ስጋ ለብሶ የመጣበት ዓላማ ምንድን ነው? አንድ ስለኛ ስራ ስለ ኃጢአታችን መሞቱ ማለት። ይሄ ብቻ አይደለም ምክንያቱ። ጌታ ኢየሱስ ክርስቶስ ብዙ ምክንያት አለው። ይህን ሌላ ጊዜ አብራራለሁ። ግን ለእኛ ሲል ስጋ ለብሶ መምጣቱ፣ መሞቱ፣ መነሳቱ፣ ማረጉ፣ መክበሩ እነዚህ የኢየሱስ የቤዛነት ስራ የሚባሉት የማ ድርሻ ነው? የወልድ ድርሻ ነው። በምን በኩል ነው የወልድ ድርሻ? ይሄ በደህንነታችን ጉዳይ አብ ሲወስን የወሰነው በክርስቶስ ነው። ሲመርጠን በክርስቶስ ነው የመረጠን። ሲጠራን በክርስቶስ ነው የጠራን። ሲያቀን በክርስቶስ ነው ያወቀን። ግን ይሄ ሁሉ ፍጻሜ ለማድረግ ልጁን ላከው። ልጁ ደግሞ ለእኛ ሲል ስጋ ለብሶ መጥቶ ሞተ፣ ተነሳ፣ አረገ፣ ከበረ። አሁንም ድርሻው አላለቀም። መንፈስ ቅዱስ ደግሞ ምንድን ነው ድርሻው? አሁን እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኝ ወደ እናንተ አይመጣም ማለት መንፈስ ቅዱስ ከመጣ በኋላ ምን አደረገ? ወቀሰን። ስለ ኃጢአታችን ወቀሰን። ስለ ጽድቅ ወቀሰን። ስለ ፍርድ ወቀሰን። ወቀሰን። ከወቀሰን በኋላ ስንመጣ እንደገና እንድንወለድ አደረገን። ማ መንፈስ ቅዱስ የክርስቶስ አካል እንድንሆን አደረገን። ያብ እንድንቀደስ አደረገን። አሁን ለደህንነታችን የአብ ድርሻ አወቀን፣ መረጠን፣ የአብ ድርሻ ወሰነን፣ ጠራን። የወልድ ድርሻ ለእኛ ስል ስጋ ለብሶ ስለ ኃጢአታችን ስል ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ከበረ። የመንፈስ ቅዱስ ድርሻ ወቀሰን፣ ልጆቹ እንድንሆን ማለት ከመንፈስ እንድንወለድ አደረገን፣ እንዲሁም ቀደሰን። የእግዚአብሔር ስም አሁን እንግዲህ ይሄ ሁሉ ፕሮሰስ ሆኖ እኛ ሰው ደግሞ ፈቃድ ስላለው እኛ ደግሞ ስንስማማ
የእግዚአብሔር ልጆች ሆነን። እንግዲህ አሁን ተመልከት፣ አሁን እዚህ ጋር እንመልከት። አንድን ሰው ለማዳን አብ ድርሻ ነበረ፣ አንድን ሰው ለማዳን ወልድ ድርሻ ነበረ፣ አንድን ሰው ለማዳን መንፈስ ቅዱስ ድርሻ ነበረ። ለዚህ ነው ኢቭን በአብ በወልድና በመንፈስ ቅዱስ የምንጠመቀው የደህንነታችን ድርሻ ስላላቸው ነው። ስለዚህ እግዚአብሔር ለየብቻው አይደለም ስራውን የሚሰራው፣ አላማው አንድ ነው። የስራው ድርሻ ይለያያል። ስጋን ለብሶ የመጣው ኢየሱስ ስለሆነ የሞተልን ኢየሱስ ነው። የወቀሰን ደግሞ ማነው? መንፈስ ቅዱስ ነው። ሰን ደግሞ አብ ነው። ስለዚህ ይሄ አላማውና ግቡ አንድ ሆኖ ነው የስራ ድርሻ የተለያየው እንጂ አብ ለብቻው፣ ወልድ ለብቻው፣ መንፈስ ቅዱስ ለብቻው አይደለም የሚሰራው ለማለት ፈልጌ። ያው ኢሳያስ ላይ አሁንም ወደ ኢሳያስ እንሂድ። እንዳልኩ በብዛት በተለይ አይሁዳውያን ለሆኑ ሰዎች ጥያቄ የሆነባቸው መሲሁ እኛ መሲህ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ስንል ብዙ ጊዜ ይህን መቀበል ያቅታቸዋል። እና ኢሳያስ የተናገረውን ነው ስለ አሁንም እዛ ላይ ነው የምደግመው፣ በተለይ ስለመወለዱ እና ስለ ስሙ የአምላክ ስም እንደተሰጠው ኢሳያስ ምዕራፍ 9 ላይ ምን ይላል? በጨለማ የሚኖር ህዝብ ብርሃን አየ፣ በሞት ጥላ ምድር ለኖሩት ብርሃን ወጣላቸው። ህዝብን አበዛ፣ ደስታንም ጨምረ። ሰዎችን ምርትን ሲሰበስቡ ምርኮን ሲከፋፈሉ ደስ እንደሚላቸው ሁሉ እነርሱም በፊት ደስ ይላቸዋል ይልና ወደ ታች ከሄደ በኋላ ቁጥር ስድስት ላይ ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘለዓለም መንግስቱን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸነዋል፣ በዳዊት ዙፋን ይቀመጣል እያለ ይቀጥላል። እና ይሄ በተለይ ኢሳያስ የአይሁዳዊ የሆነ ነቢይ ስለሚመጣው መሲህ ወይም ደግሞ አዳኝ ሆኖ ስለሚወለደው ስለ የሹዋ ወይም ኢየሱስ ስለምንለው አዳኝ ስለሚሆነው የተናገረው ስም ነው። በእነዚህ ሁኔታዎች ላይ ምንድን ነው መለኮታዊ ባህሩን የምናየው ስለ መሲሁ ከነዚህ አገላለጦች? በጣም በጣም ጥሩ ጥያቄ ነው። እግዚአብሔር ስም የተባረከ ይሁን። አሁን በትንቢት መንፈስ ሆኖ ኢሳያስ ወደፊት ስለሚመጣው ነገር ሲናገር ሕፃን ተወልዶልናል ነው የሚለው። እሱ ራሱ ሰው ስለሆነ የሚወለደው ለእኛ ስለሆነ ተወልዶልናል ነው የሚለው። በሉቃስ 2:11 ላይ መልአኩ ደግሞ ሲናገር ተወልዶላችኋል ነው የሚለው። ለምን? የተወለደው ለሰው ስለሆነ። ኢሳያስ ግን ተወልዶልናል ነው የሚለው። አሁን ይህን ካለ በኋላ ይሄ የሚወለደው ሕፃን ድንቅ መካር ነው ይለዋል። ይህንን እዚህ ጋር አንድ የምናገረው ነገር አለኝ ፓስተር። ድንቅ መካር የሚለውን በኪንግ ጀምስ ቨርሽኑ ይለያየዋል። ድንቅ ለብቻው ነው፣ ወንደርፉል። መካር ለብቻው ነው። ስለዚህ ድንቅ ራሱ አንድ ስም ነው፣ ወንደርፉል ነው። ይህንን ድንቅ የሚለውን ስም በማኑሄ ቤተሰብ በመሳፍንት ዘመን ለማኑሄ ሚስትም እግዚአብሔር ተገልጦ በመላእክት በኩል ምን ማድረግ እንደሚገባት ሁሉ ከተናገራት በኋላ ለባሏ ነገረችው። እሱም ደግሞ ማግኘት ፈለገ። በኋላ ላይ ተገለጠላቸው እና ከዛ ስምህ ማን ነው ብሎ ነው የጠየቀው። ሁሉን ነገር ከእንትን ካለ በኋላ ስሜን ለምን ትጠይቃለህ? ስሜ ምንድን ነው አለው። ድንቅ ነው አለው። የዛን ጊዜ በመላእክት መልክ የተገለጠው ዛሬ እግዚአብሔር ልጅ ኢየሱስ ብለን የምንለው እግዚአብሔር ወልድ ነው። ለምን ስሜን ምልክት አሳይቷል። በብሉይ ኪዳን ስሜን ለምን እንትን ትላለህ? ምንድን ነው ስሜን ለምን ብሎ ያሉበት ምክንያት ድንቅ መሆኑን ነው። ሌላው ደግሞ ምልክት ለማሳየት በዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ጌታችን ኢየሱስ ክርስቶስ እንዴ አንተ ከአብርሃም እንዲያውም ባነቦ ደስ ይለኛል ሙሉ ሀሳብ እዚህ ጋር አንተ ካልከው ጋር ለማብራራት ነው። ምን ብሎ ይናገራል? ዮሐንስ 8 ላይ ነው። ኦኬ፣ አምላካችን የምትሉት አባቴ ነው አላውቃችሁም፣ እኔም ግን አውቀዋለሁኝ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ ነበር ካለ በኋላ ዳሩ ግን አውቀዋለሁኝ፣
ቃሉንም እጠብቃለሁ ይለን አባታችሁ አብርሃም እኔን ያይ ዘንድ ሐሴት አደረገ አየም ደስም አለ። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ፣ እኔ አለሁ የሚለው እኔ ነኝ ማለት ነው። ያህዌ የሚለው እኔ ነኝ አላቸው። የፈለግኩት አንድ ቃል ነው። አብርሃም ቁጥር 56 አባታችሁ አብርሃም እኔን ያይ ዘንድ ሐሴት አደረገ አየም ደስም አለ። መቼ ነው አብርሃም ይህንን ኢየሱስን አይቶ ሐሴት ያደረገው የሚለውን ስንመለከት በተለይ ተፈትኖ በነበረበት በዘፍጥረት 22 ላይ ልጁን ለመሰዋት በሄደበት ጊዜ ተገለጠ የሚለው እግዚአብሔር መልአክ ነው። ተናገረውም የሚለው እግዚአብሔር መልአክ ነው። ግን በንግግሩ ውስጥ ኮንቨርሴሽን ይለወጥና አንድ ልጅ ለእኔ አልከለከልክም እና በሁለት ተባርካለሁ ይለዋል። ይሄ በመላእክት መልክ የተገለጠው እግዚአብሔር ወልድ ነው። ስለዚህ አብርሃም ደግሞ መቼ ነው ያየው ቢባል ያኔ በዛ በጭንቁ ሰዓት ተገልጦለት በቃ ልጅን እንዳታነሳ ቢለው እንዳታነሳ አንድ ልጅ ለእኔ ለመስጠት አልከለከልክም እና ባርካለሁ ብሎ ያንን በግ አዘጋጀለት። በኋላ የተደሰተበትና በጉ መስዋዕት ያደረገበት ጊዜ ሐሴት ያለገበት ጊዜ ያን ጊዜ ነው ያኔ የሚያየው። ያኔ ኢየሱስ ሥጋ ለብሶ አልተገለጠም። ያኔ እግዚአብሔር ወልድ ምን ነበረ? ቃል ነበር። ያኔ እግዚአብሔር ወልድ ምን ነበር? መንፈስ ነበር። ግን ምን ሆኖ ነበር? አብርሃም ለአብርሃም ተገልጦ ነበር። ይሄ የሚያሳየው እኔ ነኝ፣ አንደኛ እኔ ነኝ ባዩ ያህዌ ማለት ነው። እኔ ነኝ የሚለው ቃል በዕብራይስጥ ያህዌ ኢየሱስ እኔ ነኝ ብሎ ሰባት ቦታ ገልጿል። እዚህ ጋር በተለይ እኔ ነኝ የሚለው ሐሳብ ማምላክነቱን ነው የሚያሳየው። አምላክ የአምላካዊ ማንነቱን ነው የሚያሳየው። ሁለት ከዚህ ከስጋን ከመልበሱ በፊት አብርሃም እንኳን እሱን አይቶ ሐሴት ማድረጉ ይሄ የሚያሳየው ነገር ይሄ ነው። ሌላው እንግዲህ ድንቅ መካሪ የሚለው አማካሪ የሚለው ወደ ህይወት መምራት የሚችል ድንቅ ካውንስለር ሲሆን፣ ግን ከዛ ቀጥሎ የሚናገረው ሐሳብ አማካሪ ብቻ ሳይሆን ኃያል አምላክ ነው። ይሄ ልጁ የሚገለጠው ልጁ ኃያል አምላክ ነው። ኃያል አምላክ ነው። አምላክነቱን ነው የሚናገረው። አምላክነቱ ኃያውም ኃያል አምላክ የዘላለም አባት ነው። ከአብ ጋር አንድ የሆነ እነዚህ የዘላለም አባትነቱ ኃያል አምላክነቱ ፍጹም መለኮታዊነቱን ነው የሚያሳየው። የሰላም አለቃ ነው። የሰላም ምንጭ ነው። ስለዚህ ኢሳያስ የሚናገረው ይሄ ልጅ አምላካዊ ባህሪ ያለው አምላክ የሆነ ኃያል አምላክ የሆነ የዘላለም አባት የሆነ ደግሞም የሰላም ምንጭ የሆነ የሰላም አለቃ የሆነ የሰላም ልዑል የሆነ ገዢ የሆነ ወንድ ልጅ ተወልዶልናል ስለሚል ኢየሱስ ከመገለጡ በፊት ከአብርሃም በፊት የአብርሃምን አይቶ በመላእክት መልክ የተገለጠ በዛን ጊዜም አብርሃም አይቶት ደስ ያለው ደግሞም ኃያል አምላክ ሆኖ የተገለጠ እና የዘላለምም አባት መሆኑ ስንረዳ ከዚህ ክፍል ውስጥ የምንማረው ነገር ምንድን ነው? ይሄ የእግዚአብሔር ልጅ ከስጋን ከመልበሱ በፊት የነበረ በተለያየ አይነት መልክ በመላእክት መልክ ይገለጥ የነበረ ይናገር የነበረ ሕያው የሆነ ከአብ ጋር ይኖር የነበረ መሆኑን የሚያረጋግጥልን በመወለዱም የተወለደው ስጋ የለበሰ ወይም ደግሞ የሰው ልጅ ሳይሆን ይሄ አምላክ ስጋን ለብሶ ነው የመጣው። በሌላ አባባል አምላካዊ ማንነቱን ሳይተው በአምላካዊ ማንነቱ ስብዕናን እየጨመረው ለማለት ነው። ጥሩ። ጌታ ይባርክ። በእርግጥ ጌታ ኢየሱስ ክርስቶስም እየደጋገመ በወንጌል ሲያስተምር እኔና አብ አንድ ነን እያለ ስለ አንድነታቸው ተናግሯል እና ብዙዎቹ በተለይ ጌታ ኢየሱስ ክርስቶስ ወደ ምድር መምጣት ያስፈለገበት ዋናው ምክንያት ምንድን ነው ነው? ለምን መጣ? እዛው ላይ እንዳለ ይኸውን ፍጹም አምላክ ፍጹም ሰው እያልን የምናመልከው ባለፈውም ጥያቄ ላይ የነበረው ጌታ ኢየሱስ ወንድማችን ነው፣ እኛ ኢየሱስ ክርስቶስንም እንመስላለን የሚለው አባባል ብዙ ጊዜ ይመጣል እና የእርሱ ባህሪ መለኮታዊ ባህሪ ወደ ምድር የመምጣቱ ዋናው አስፈላጊው ነገር ምንድን ነው? እዛው ላይ ወንጌል ወይም ደግሞ ወንጌል የምንለው የምስራች የምንለው ነገር ምንድን ነው? አምላክን ወደ ምድር ያመጣበት ዋናው ምክንያት ምንድን ነው? እሱን ትንሽ ብትገልጽልን ጥሩ ነው። ለምን ብዙዎቹ
የማያምኑ ሰዎችም ይከታተላሉ። ለምንድን ነው እግዚአብሔር ከሆነ እዛው ላይ እንዳለ አዳምን አዳም ወድቆ ከነበረ በቃ ምር ያለው ለምን አላለውም? ለምን ወደ ይህን ሁሉ መምጣት አስፈለገ? ሁሉ ጉዞ ምንድን ነው የሚሉ አሉ። እና በዚህ ላይ ምን የምትለው ነገር አለ? እንደ በጣም ጥሩ ጥያቄ ነው ፓስተር። ይሄ ሰፊ ነገር ነው ያለው፣ ግን ነጥብ በነጥብ ማስቀመጥ እፈልጋለሁኝ እና እንደ ቢያንስ በትንሹ አንድ አራት አምስት ነጥቦችን አነሳለሁኝ። የመጀመሪያው ስጋን ለብሶ የመጣበት የመጀመሪያው ትልቁ ምክንያት አብን ለመግለጥ ነው፣ ወይም የማይታየውን አምላክ በሚታይ በሚዳሰስ በሚጨበጥ መንገድ ለመግለጥ ነው። ስለዚህ ቆሎሲያስ ላይ የሚናገረው የማይታየውን አምላክ ምሳሌ እንዲሆን የተገለጠው የአብን ክብር፣ የአብን ባህሪ። አብ ማን ነው? የአብን ባህሪ፣ የአብን መለኮታዊ ባህሪውን፣ ምግባራዊ ባህሪውን፣ ስራውን፣ ፍቅ፣ እነዚህን ነገሮችን ለመግለጥ ነው የመጣው። ስለዚህ እግዚአብሔር በጥንት ምሳሌ ልናገር፣ ለምሳሌ ስለ ፍቅሩ ልናገር። ስለ ፍቅሩ ስናገር ብዙ የእግዚአብሔር ነቢያቶች ስለ ፍቅሩ ተናግረዋል፣ እግዚአብሔርን ፍቅር ገልጠዋል። ወድጃችኋለሁ ይላል እግዚአብሔር ብሎ ሚክያስ ተናግረዋል። እና እግዚአብሔር ፍቅር መሆኑን ኤርሚያስ ከዘላለም ወደ ወድጄሻለሁ፣ ስለዚህ በቸርነት የሳብኩሽ ይላል። የእግዚአብሔር ልጅ ኢየሱስ ግን የእግዚአብሔርን ፍቅር የገለጠው ህይወቱን አሳልፎ በመስጠት ነው። ነፍሱን አሳልፎ በመስጠት ነው። ያ ብቻ አይደለም፣ ምህረት። ስለ ምህረት ዳዊት ተናግሯል። ከህይወት ምህረት ከምህረት ማለት ከህይወት ምህረት ይበልጣል ብሎ ተናግሯል። ግን ኢየሱስ ስለ ምህረት የገለጠው ጠላቶቹን የሚገሉትን በመማር ነው። ይሄንን እንደገና ደግሞ እውነተኛ አምላክ መሆኑን በቅድስና ህይወቱ፣ በእውነተኛነቱ፣ በታማኝነቱ በዚህ በምድር ላይ በነበረው አገልግሎቱ የእግዚአብሔር ላይ መለኮትናቱን በመግለጽ እንደ ሰው ተቀብቶ በመመላለስ የእግዚአብሔር ማን ነው ቢባል እግዚአብሔር ማን ለመሆኑ እኔን ያየ አብን አየ። እግዚአብሔር ማየት ከፈለጋችሁ በቃ እኔ እሱን ላሳይን የመጣሁት በማንኛው አቅጣጫ የአብን ውበት፣ የአብን ክብር፣ የአብን ማንነት ለመግለጥ ነው የመጀመሪያው የመጣ። ይሄ አንደኛው ነጥብ። ሁለተኛው ነጥብ ጌታችን ኢየሱስ ክርስቶስ የመጣበት ምክንያት ምንድን ነው? ለእኛ አርአያ ሊሆንልን፣ የክርስትና ህይወት መሰረት ሊሆንልን፣ ፈለጉን እንድንከተል። አየህ፣ በመከራ ሲያልፍ የእሱን ፈለግ እንድንከተል። እኛ ዛሬ የምንኖርበትን የክርስትና ህይወት እርምጃ ኢየሱስ ኖሮበታል፣ ኢየሱስ ሄዶበታል። ኢየሱስ እንዴት መጸለይ እንደሚገባን፣ ኢየሱስ በሁሉ እንዴት ማገልገል እንደሚገባን፣ እንዴት በቅድስና መመላለስ እንደሚገባን፣ እንዴት በፍቅር መመላለስ እንደሚገባን፣ እንዴት ጠላቶችን መውደድ እንደሚገባን፣ እንዴት ወደ እግዚአብሔር መንግስት በእያንዳንዱ ዛሬ በምናደርጋቸው ነገሮች ላይ ምሳሌ ሊሆንልን፣ በቃ ምሳሌነቱን በትህትና ምሳሌ፣ ራሱን በማዋረድ ምሳሌ፣ ለእግዚአብሔር በመገዛት ምሳሌ፣ ባዶ በመሆን ምሳሌ፣ በፍቅር ምሳሌ፣ በቅድስና ምሳሌ፣ እንዲህ ምሳሌ ለመሆን አርአያ ለመሆን ስጋን ለብሶ በምድር ላይ እንዴት መኖር እንደሚቻል አምላክ ሆኖ ሳይሆን ስጋን በመለበስ በስጋ ልክ ኃጢአት አላደረገም እንጂ እንደኛ ያለፍንባቸው ነገሮች ለማለፍ መጥቷል። በሶስተኛ ደረጃ ኢየሱስ ክርስቶስ ለእኛ ሲል የመጣበት ምክንያት ምንድን ነው የሚለውን ሀሳብ ስንመለከት ለኃጢአታችን መስዋዕት ለመሆን ይመጣል። ለምንድን ነው ለኃጢአታችን መስዋዕት ለመሆን መጣ ብለን የምንለው? በመጀመሪያ ደረጃ ኢየሱስ የእግዚአብሔር ቃል ነው። ስለዚህ ቃል ነው ስንል መንፈስ ነው፣ አይሞትም ማለት ነው። ስጋን ለብሶ ወደዚህ ምድር ካልመጣ እግዚአብሔር ምን መሆን አይችልም? መሞት አይችልም። በምንም አይነት መንገድ መሞት አይችልም። አምላክ ነው። አምላክ አይሞትም። አምላክ መንፈስ አይዳሰስም፣ አይጨበጥም። በመላእክት መልክ ይገለጥ እንጂ ከእግዚአብሔር ጋር አንድ የሆነ ነው። አሁን ያለ ደም ደግሞ መጽሐፍ ሲናገር ምን የለም ይላል? ያለ ደም ስርየት የለም ይላል። ኃጢአትን ለማስተሰረይ እግዚአብሔር ምን ማድረግ ነበረበት? መጽሐፍ ሲናገር ማን ነው? በዕብራውያን ምዕራፍ 10 ላይ ስለሚቃጠለው መስዋዕት ሲናገር መስዋዕትና መባን አልወደድክም፣
ስጋን ግን አዘጋጀልኝ ተብሎ ተጽፏል አለ። እነዚህ መስዋዕትና መባ የሚባሉት በብሉይ ኪዳን የሚቀርቡ ስርዓቶች ሲሆኑ እግዚአብሔር በእነዚህ ደስ አልተሰኘም፣ ነገር ግን ስጋን አዘጋጀህልኝ ተባለ። ስለዚህ ኢየሱስ ወደዚህ ምድር የመጣበት ምክንያት ምንድን ነው? ለእኛ መስዋዕት ለመሆን ነው። የኃጢአታችን መስዋዕት ለመሆን፣ የሚቃጠል መስዋዕት ለመሆን የእግዚአብሔር በግ ሆኖ ነው የመጣው። ስለዚህ አሁን የፈሰሰው ደሙና የተቆረሰው ስጋ ነው የዳንበት። እኛን ለማዳን የኃጢአትን ይቅርታ ለማግኘት ይሄ ሲሆን ከዚህ ቀደም ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ሰዎች ነበሩ፣ ካህናቶች ነበሩ፣ የተቻሉትን ያገለግሉ ነበረ። ግን በሚያገለግሉት አገልግሎት ውስጥ እነሱ ራሳቸው አንዳንድ ጊዜ ይሳሳቱ ነበር። ያ ብቻ ሳይሆን አንድ ስህተት ደግሞ ከተፈጸመ ደግሞ የሚያመጣው ችግር፣ ለምሳሌ ሊቀ ካህናቱ መግባት የሚችለው ታስሮ ነው። በቃ ዓመት አንድ ጊዜ እግሩ የሚገባው ምናልባት እግዚአብሔር ኃጢአታቸውን ይቅር ካላላቸው እዛው ነበር የሚቀረው። ይሄ ሁሉ ነገር ምንድን ነው? ከኃጢአት ጋር የተያያዘ ነገር ነበር። እንዲሁም ያ ብቻም አይደለም በእድሜያቸው ለዘላለም የሚቆይ አልነበረ። ሞት ይከለክላቸው ነበር። ምናልባት ከሰላሳ ዓመታቸው አገልግሎት ይጀምራሉ፣ እድሜያቸው ካረጀ በኋላ ያቆሙ ነበር። ስለዚህ የኃጢአታችን መስዋዕት ብቻ አይደለም ኢየሱስ የሆነው ለእኛ ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ለመሆን ነው የመጣው። ይሄ ኢየሱስ እኛን መሰለ፣ ኢየሱስ ወንድሞች ሆነ የሚለው ሀሳብ ዕብራውያን ሁለት ላይ የሚናገረው ከሊቀ ካህንነቱ ጋር ነው የሚገናኘው። ፓስተር እና አውዱን በትክክል ብናነበው ለምን እዛ ጋር ለምንድነው ስጋና ደም የተካፈለው? ዕብራውያን ምዕራፍ 12 ላይ እስኪ የሚለውን ነገር ልናገር። የሚቀድሰውና የሚቀድሱት ሁሉ ከአንድ ናቸው እና ስለዚህ ምክንያት ስምን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ፣ ደግሞም እኔ በሱ እታመናለሁ፣ እነሆ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራባቸው አያፍርም ካለ በኋላ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው በህይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ነፃ እንዳይወጣ በስጋና በደም ተካፈለ ካለ በኋላ የአብርሃምን ዘር ይዟል እንጂ የያዘ የመላእክትን አይደለም። ስለዚህ ይኸውልህ አያያዥ ቃል አለ መጽሐፍ ቅዱስ ላይ። ስለዚህ የሚለው ቃል ከላይ ያለውን ሁሉ የሚያያዝ ነው። የህዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ወንድሞቹን ሊመስል የተገባው የሚምርና የታመነ ሊቀ ካህን እንዲሆን። ስለዚህ ጌታችን ኢየሱስ ክርስቶስ እኛ መምሰል የተገባው ወንድሞቼ ብሎ የሚልበት ምክንያት ለእኛ ስጋን ለብሶ የሆነበት ሊቀ ካህናችን ሊሆኑ ለምን ብሎ ቢባል ሊቀ ካህን ምዕራፍ 5 ላይ ከሰው ተመርጦ ነው የሚሾሙ። አሮን በእግዚአብሔር ዘንድ የተጠራና የተመረጠ ነው። ከሰው ተመርጦ ነው የሚሾመው እንጂ እንደ ነቢይ አይደለም። ከእግዚአብሔር ከሰው ነው። ከሰው ለምን የሰውን ነገር ነው ይዞ የሚሄደው? ጌታችን ኢየሱስ ክርስቶስ የኛ ሊቀ ካህን ለመሆን እኛ የላለፍንበትን ነገር ማለፍ ነበረበት። የእኛን ድካም ማወቅ ነበረበት። የእኛን ረሃብ፣ የእኛ መጠማት፣ እኛ የምናልፍበትን ነገር ሁሉ ማወቅ ነበረበት ከኃጢአት በስተቀር። መጽሐፍ ሲናገር ምንድን ነው የሚለው? እሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትንም ሊያደርጋቸው ይችላል፣ ሊረዳቸው ይችላል። ስለዚህ ኢየሱስ የመጣው አንደኛ የአብ ማንነት ለመግለጥ ነው። ሁለተኛ ምሳሌ ሊሆነ ነው። ሶስተኛ ስለ ኃጢአታችን መስዋዕት ለመሆን ነው። ሌላው አራተኛ የተመለከትነው ኢየሱስ በተለይ ሊቀ ካህናችን ሊሆን ነው። ለምን ሊቀ ካህናችን የሆነበት ምክንያት እድሜ የከለከላቸው ነበሩ። ሞት ስለከለከላቸው ካህናት የሆኑ እስከ መጨረሻ አልነበሩ። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለዚህ ዘላለማዊ ኢየሱስ ክርስቶስ አንድ ጊዜ ለእኛ ሲል ዘላለማዊ ካህን ነው የሆነልን፣ ሊቀ ካህን ነው የሆነልን። ያ ብቻ አይደለም፣ ወደ ቅድስናም ብትሄድ ጌታችን ስለ ኢየሱስ ክርስቶስ ሊቀ ካህንነት አገልግሎት ሲናገር ምን ብሎ ነው የሚናገረው? እነርሱ ያለ መሐላ ካህን ሆነዋልና፣ ነገር ግን ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ብሎ ማለ አይጸጸትም ብሎ በተነገረለት ከመሐላ ጋር ካህን ሆኗል። ስለዚህ ያለ መሐላ ካህን እንደሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ደግሞ
ፈጽሞ ሊያድናቸው ይችላል ካለ በኋላ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ አይነት ሊቀ ካህናት ይገባናል። እሱ ቅዱስ ነው፣ እሱ ፍጹም ነው፣ እሱ እንከን የሌለበትም። ይህንን የሆነው ምክንያት ደግሞ እኛ ምን ለማድረግ ነው? ለማዳን ነው። ያንን የፈሰሰውን ደሙን ይዞ ገብቶ ለእኛ ሊቀ ካህናችን ሆነ። ያ ብቻ አይደለም፣ መጨረሻ የምናገረው ነገር ይሄ ጌታችን ኢየሱስ ክርስቶስ አዳም ከሞተ በኋላ በምድር ላይ ገዥና አስተዳዳሪ በተህጋዊ ባልሆነ መንገድ ሌባው ነበረ ገዢ የነበረው፣ ሴጣን ነበር ገዢ የነበረው። ስለዚህ ጌታችን ኢየሱስ ክርስቶስ ቅድም ባነበብነው ክፍል ላይ በሞት ላይ ስልጣን የነበረውን በሞቱ ነው የሻረው፣ በሞቱ ነው ያሸነፈው። ያ ብቻ አይደለም፣ የሴጣንን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የእግዚአብሔር ልጅ የተገለጠው ስጋ ለብሶ በሞት ላይ ስልጣን የነበረው ስልጣንን ሽሮ ቁልፉን ከተቀበለ በኋላ ጌታችን ኢየሱስ ክርስቶስ አሁን መጽሐፍ ሲናገር ታስቦ ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስኮ የሚለው ከኤልሁም ይልቅ በጥቂት አሳነስኮ የሚለውን ያንን ክብር የገዥነትን ክብር ማለት በእጆች ስራ ላይ ሁሉ ሾምከው የሚለውን ያን የገዥነትን ክብር ያንን የባህሪ የእግዚአብሔርን የመምሰል ባህሪ አዳም በኃጢአቱ ካጣ በኋላ ኢየሱስ ወደዛ ክብር ሊመልሰን ስጋ ለብሶ መጣ። ስለዚህ ጌታችን ኢየሱስ ክርስቶስ ይህን በማድረጉ ዛሬ በኢየሱስ በሰማይ ስፍራ ስለኛ ንጉሥ ሆኖ የቤተክርስቲያን ራስ ሆኖ ተቀምጧል። እና ምንድን ነው በአጭር መናገር የፈለግኩት የአብ ማንነት ሊገልጥልን፣ ለእኛ ምሳሌ ሊሆንልን፣ ለኃጢአታችን መስዋዕት ሊሆንልን፣ ሊቀ ካህናችን ሊሆንልን፣ የሴጣንን ስራ እንዲያፈርስና ለእኛ ገዢ አስተዳዳሪ ሊሆንልን ስጋ መልበስ አስፈለገው። ጌታ ይባርክ ፓስተር። ይሄ ትምህርት ገና የሚቀጥል ነው፣ ጠለቅ ያለም ትምህርት ነው። ብዙ ቴዎሎጂያን፣ የስነ መለኮት ተመራማሪዎች ብዙ ጊዜ የሚወያዩበት የሚጠያየቁበት የሚለያዩበት ብዙ ብዙ ጉዳይ ነው። ነገር ግን ለእኛ ከደህንነታችን ጋር ተያይዞ በተለይ የእግዚአብሔርን መንግስት በምድር ላይ ከማምጣት ጋር ተያይዞ ቅድም አንድ ቃል ተናግረሃል። እግዚአብሔር አዳምን ሲፈጥረው ለራሱ ክብርና እያመለከው አብሮት እንዲኖር ነው። ሰይጣን የወሰደው ያንን የእግዚአብሔርን ከእግዚአብሔር ጋር የነበራቸውን ህብረት በማታለል ነው ያስወገደው። እና ምድር ተፈጥራ ለሰው ልጅ ከተሰጠች በኋላ አዳም ከወደቀ በኋላ በራሱ ፈቃድ ምድርን ለሰይጣን አሳልፎ ሰጥቷል። ለዚህ ነው ዓለም በክፉ እንደተያዘ። ስለዚህ ጌታ ኢየሱስ ክርስቶስ ልጁ ነው መምጣት ያስፈለገበት፣ የአዳም ልጁ ነው መምጣት ያስፈለገበት በይገባኛል ነው። እኔ የሰው ሁኜ በመምጣት ከአባቴ የተወሰደውን በማታለል በማጭበርበር የተወሰደውን ያለ ህግ የተወሰደውን ያንን ማንነት ያለ ኃጢአት፣ ምክንያቱም አዳምን ከእግዚአብሔር የለየው ኃጢአት ስለሆነ ያለ ኃጢአት የአዳምን የሰው ልጅ ማንነት ወስጄ ያለ ኃጢአት የተወሰደውን ክብር እመልሳለሁ ብሎ ነው የመጣ። ይህ ሁሉ አሁን ቅድም የነገርከን ይህንን ለማድረግ ነው። እና ይህንን በሚመለከት በሚቀጥለው እንደገና በሰፊው እንነጋገራለን። ቅዱሳን ትምህርቱ በጣም እየጀመርነው ነው፣ ገና ወደ ጥልቅ እየገባን እንሄዳለን። እንዳልኳችሁ ፓስተር ለገሰም ይጨመራል በዚህ ትምህርት ላይ። ማንኛውም አይነት ጥያቄ በተለይ በስነ መለኮት ትምህርት ውስጥ የክርስቶስን መለኮታዊ ባህሪ የስላሴን ምስጢረ ስላሴ፣ ምስጢረ ስጋዌ የሚባል አለ፣ ምስጢረ ደህንነት እና እነዚህን በሚመለከት በደንብ ስለምንማር ተዘጋጅታችሁ ጠብቁን። አርብ በዚሁ ሰዓት አርብ እንገናኛለን። ምናልባት ከዛ በፊት ፓስተር የመጨረሻ የምትለውና ደግሞ ይህን ትምህርት እየሰሙ ጌታን የማያውቁ ሰዎች ካሉ በዛውም የነፍሳት ጥያቄ አድርገን ጸልየን ፕሮግራማችን ወደ ማገባደዱ እንሄዳለን ማለት ነው እና ለአንተ ሰጥሃለሁኝ የሚቀጥለውን። እግዚአብሔር አምላክ የተመሰገነ ይሁን። ቅድም በመግቢያ ላይ እንደተናገርኩት የምንነጋገረው ነገር ለእውቀት ወይም ደግሞ ተጨማሪ ነገር ሳይሆን መሰረታዊ ነገር ነው። ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ማመን እና
ኢየሱስ እሱ ክርስቶስ እንደሆነ ማመን የዘላለም ህይወት ነው የምናገኘው። ይህንን ወንጌል ገብቶን ኢየሱስ ማንነት ገብቶን ካልሆነ በስተቀር ደህንነት የሚባል ነገር አይታሰብም። ስለዚህ እግዚአብሔር እንድንድንበት የሰጠን ልጁን ነው። ልጁ ብለን ስንል ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምነን ኢየሱስ ለእኛ እንደተላከ ክርስቶስ እንደሆነ ስናምን በስሙ የዘላለም ህይወት እናገኛለን። ምናልባት እዚህ ውስጥ ያላችሁ የምትከታተሉ ከዚህ ቀደም ህይወታችሁ ለጌታ ያልሰጣችሁ ሰዎች ብትኖሩ ብቸኛ አዳን ለእኛ መንገድ እውነት ሆኖ ስጋን በመልበስ ወደዚህ ምድር የመጣ ዋጋ የከፈለልን ለእኛ ሲል በመሞት ስጋው የተቆረሰው ደሙ የፈሰሰው እኛን ለማዳን ከአባቱ ጋር ለማስታረቅ ነው። ስለዚህ ያልታረቃችሁ ብትኖሩ መልእክታችን ምንድን ነው? በቃ ዛሬ ይህን ጌታን የህይወታችሁ ጌታ ንጉስ አድርጋችሁ ተቀበሉት፣ ወደ ህይወታችሁ አምጡት። ያኔ ኢየሱስ የመጣበት ዓላማ ገብቷችሁ ከእሱ ጋር የዘላለም ህብረት ይኖራችኋል። እግዚአብሔር ልጁን የሰጠን ከእሱ ጋር ህብረት እንዲኖረን ነው። በዚህ ህብረት ውስጥ እየተባረካችሁ እሱን እየመሰላችሁ ታድጋላችሁ። ይሄ የክርስትና መንገድና ጥሪ ነው። እግዚአብሔር ይህን ጥሪ ሰምታችሁ ወደ ጌታ ለመምጣት ለምትፈልጉ ኮንታክት አድርጉን። እዛው ባላችሁበት ቦታ ላይም ቢሆን እግዚአብሔር ህይወታችሁን ልባችሁን ስትከፍቱ ይሄ ጌታ በእናንተ ገብቶ ያድናችኋል ብዬ አምናለሁ። ክብር ለእግዚአብሔር ይሁን። ጌታ ይባርክ፣ ጌታ ይባርክ። ፓስተር፣ በጣም መሰረታዊ የሆነውን ትምህርት ጀምረህልናል። እግዚአብሔር ይባርክ ስለሰጠህን ጊዜ። ያው በጣም ብዙ ስራ አለ፣ ነገር ግን ይሄ ደግሞ ወሳኝ የሆነ ትምህርት በዓለም ዙሪያ የሚሄድ ስለሆነ ይህን ጊዜ ተዘጋጅተህ አስበህ ልታስተምረን ስለመጣህ እግዚአብሔር ይባርክህ። የመጨረሻ ጸሎት ልጸልይና ዛሬ እንሰናበታችኋለን። ይህንን መልእክት በዩቲዩብ ላይ እናስቀምጠዋለን። እናንተም ለሌሎቹ ሼር አርጉት፣ ፎሎ አርጉት፣ ላይክ በሉት። ያው በምንገባበት ጊዜ አንዳንድ ጊዜ በተለይ ኢትዮጵያ የኤሌክትሪኩና የኢንተርኔት ጉዳይ አስተማማኝ ስላልሆነ አንዳንድ ጊዜ ባልተጠበቀ ሰዓት ልንገባ እንችላለን እና በዛን ጊዜ በተለይ ፓስተር ለገሰን ለማግኘት መልእክት እንዲደርሳችሁ ነው ፎሎና ላይክ በሉት የምንላችሁ እንጂ ሌላ ምንም ነገር የለውም። ደግሞም የወንጌልን ኃይል ለማሰራጨት ጌታ የሰጠን ይሄ አጋጣሚ ጥሩ ስለሆነ እናንተ ለጓደኞቻችሁ፣ ለማያምኑ ሁሉ ብታስተላልፉት የእግዚአብሔርን ቃል ሰምተው ዘር ተዘርቶ እግዚአብሔር ያጸዳዋል፣ ያጸናዋል፣ ወደ ጌታ ያመጣቸዋል። ብዙዎቻችን የተዘራ ዘር በአንድ ጊዜ በቅሎ አይደለም፣ ቀስ እያለ በቅሎ ነው ጌታን የተቀበልነው እና ይህንን አደራ እንላቸዋለን። እግዚአብሔር ይባርካችሁ። ልጸልይና እንጨርሳለን። ኤሎሄ አብርሃም፣ ኤሎሄ ይስሐቅ፣ ኤሎሄ ያዕቆብ፣ ብቻህን ተአምራት የምትሰራ በአንድነት በሶስትነት የምትጠራ መለኮታዊ ኃይልን የተሞላ በዘመናት መካከል ያለ አንተ ምንም ነገር ያልሆነ ሊሆንም የማይችል ብቻህን እግዚአብሔር ሆይ ገዥ ነህ የምትኖር አምላካችን እናመሰግናለን። አንድያ ልጅህን ኢየሱስ ክርስቶስ ለኃጢአታችን መዳር ማስተስሪያ ይሆን ዘንድ ልከ በምድር ላይ እንደኛ ሰው ሁኖ ከተመላለሰ ከተሰቀለ ከሞተ በኋላ እግዚአብሔር ሆይ ሞትን አሸንፎ መቃብሩን ፈነቃቅሎ ተነስቶ ደግሞ ወደ አንተ በማረግ በአብ ቀኝ ቁጭ ብሎ አሁን ስለኛ እየማለደ ሕያው የሆነ ካህን ስለሰጠህን እናመሰግናለን። ተመልሶም ይመጣል፣ የዚችን ምድር ታሪክ ይቀይራል። አሁንም እኛ የእሱ ምስክሮቹንን ወንጌልን በዓለም ላይ እንሰብካለን። ጌታዊ ስላስተማርከን ቃል እናመሰግናለን። አሁንም የበለጠ ምስጢርን ግለጥልን። ፓስተር ዮሐንስን ባርከው እግዚአብሔር ሆይ። በሚቀጥለው ደግሞ ስንገናኝ በበለጠ አስታጥቀህ እግዚአብሔር ሆይ ለሕይወታችን የሚጠቅም የሚያቆመንና የሚያጸናንን ትምህርት እግዚአብሔር ሆይ እንዲያስተምረን አፉ እንድትቀባን እንጸልያለን። ኃይልን ብርታትን ጨምርለት። ፓስተር ለገሰንም እግዚአብሔር ሆይ ሁኔታዎችን አመቻችተ ደግሞ እንደገና ወደዚህ ወደ እኛ እንድታመጣውና በሱ ውስጥ ያስቀመጥከውን ጸጋም እንድንካፈል እንድትረዳ እንለምንሃለን። እግዚአብሔር ሆይ በበሽታ ውስጥ ያሉ ሰዎች ቢኖሩ በኢየሱስ የተፈወሱ ይሁኑ። ቃልህ እግዚአብሔር ሆይ ያድናል፣ ይታደጋል፣ ይለውጣል። እግዚአብሔር ሆይ የአእምሮ ጭንቀት ያለባቸው ቢኖሩ በኢየሱስ ክርስቶስ ስም የተፈቱ ይሁኑ። ከዛሬ ጀምሮ እግዚአብሔር ሆይ በመለኮታዊ ክብርህ እግዚአብሔር ሆይ ህይወታቸውን ምራ። ኢትዮጵያን አስባት ባለችበት ሁኔታ እግዚአብሔር ሆይ በተለይ አሁን በምታልፍበት አስቸጋሪ በሆነው ነገር ላይ እግዚአብሔር ሆይ ጠቅላይ ሚኒስትራችን እንድታስበው እግዚአብሔር ሆይ አብረውት የሚሰሩትን እግዚአብሔር ሆይ ሰራተኞቹን በምድር ላይ እግዚአብሔር ኢትዮጵያን ለማስተዳደር የሾምካቸው በሙሉ የተባረኩ እንዲሆኑ ህዝብን ደግሞ እግዚአብሔር ሆይ
በቅንነትና በየዋህነት እንዲመሩ እንድትረዳቸው እንለምናለን። እስራኤልን አስብ፣ ስለ ኢየሩሳሌም ሰላም ጸልዩ ተብሏል። ያችን ምድር እንድታስባት በተለይም ደግሞ የመረጥካቸው ለህዝቦች አንተን ልጅን ኢየሱስ ክርስቶስን ያውቁ ዘንድ አይኖቻቸው እንድትከፍት እንጸልያለን። በተለይ ለቤተ እስራኤሎች፣ ለኢትዮጵያውያን አይሁዶች እግዚአብሔር እንደገና ደግሞ አሜሪካንም እንድታስባት በዓለም ዙሪያ ያሉትን ቅዱሳን ሁሉ እንድታስብ እንለምናለን። ስለ ረዳህን ተባረክ በጌታ በኢየሱስ ክርስቶስም። ይባርከህ አዶናይ በይሽመርሃ ያኤር አዶናይ ፓና ብለኻ በይሆኒሃ ይሳ አዶናይ ፓና ብለኻ በያሲምልሃ ሻሎም። ኤሎሄም ይባርካችሁ ይጠብቃችሁም፣ ኤሎሄም ፊቱን ያብራላችሁ ይራራላችሁም፣ ኤሎሄም ፊቱን ወደ እናንተ ያንሳ ሰላምን የሚስጣችሁ። ሁልጊዜ ልብሳችሁ ነጭ ይሁን፣ ቅባትም ከራሶቻችሁ ላይ ይታጣ። ዘራችሁ የጠላትን ደጅ ውረስ፣ የረገጣችሁት ይወረስ። የእጆቻችሁ ስራ ይባረክ፣ የኤሎሄም ክብር ይቅደማችሁ፣ የኤሎሄም ሞገስ ይከተላችሁ። ፍሬያማ ሁኑ፣ ለምልሙ በሸም የሽዋ። አሜን። ህዝቡም ማለ አሜን ነው። ጌታ ይባርካችሁ ፓስተር፣ ጌታ ይባርክ። አሜን። እግዚአብሔር ይባርክ። ሻሎም ሻሎም ሻሎም።